ጸልዩ ባበዛቲ ቤተ ክርስቲያን ቅድስት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ምዕመናን ምዕራፍ 5 ቁጥር 9 እና 10 የውሉደ ብርሃን ሰንበት ትምህርት ቤት የተመሰረተበትን 60ኛ ዓመት በዓል ሲያከብር የምናስታውሰው የመጽሐፍ ቅዱስ ቃል ሰንበት ትምህርት ቤታችን የተጠራችበት ውሉደ ብርሃን የሚለውን ቅድም ያነበብኩት ጥቅስ ላይ ሐዋርያው ቅዱስ ጳውሎስ አምላካችን ደስ የሚያሰኘውን አውቀን ከጨለማ ሥራ ወጥተን ብርሃን የሆነውን ጌታ በቃሉ አስተምህሮ አግኝተን በብርሃን እንድንመላለስ የመከረንን ምክር እናስታውሳለን። በእውነት ሰንበት ትምህርት ቤታችን በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ስር ሆና ከልጅነታችን ቃሉን እየተማርን እንድናድግ የረዳችን በግሌ ወደ ቅድስት ሥላሴ መንፈሳዊ ኮሌጅ ከመግባቴ በፊት የመጀመሪያዋ ትምህርት ቤት የመጀመሪያዋ መንፈሳዊ ኮሌጅ ውሉደ ብርሃን ሰንበት ትምህርት ቤት ናት ለማለት ደፍራለሁ። በረከታቸው ይደርብንና ከአባታችን ከአባ ክፍሌ ዮሐንስ ዘወልደ ማርያም ወይንም አባ ክፍሌ እግር ስር ቁጭ ብዬ ስማር እግረ መንገዴን ከሰንበት ትምህርት ቤትም የቃሉን ወተት እየተመገብኩ ነውና ያደግኩት። አሁን ላለውበት የአገልግሎት ቦታ ላይ መሰረት የሆነችኝ ሰንበት ትምህርት ቤት 60ኛ ዓመቷን ስታከብር እውነተኛ ልባዊ ደስታ ብቻ ሳይሆን ሐሴት ይሰማኛል። ሐሴት የሚለው የግዕዝ ቃል ከደስታ በላይ የመንፈስ እርካታን ያመለክታል። በዚህ አጋጣሚ ሁላችሁንም እንኳን አደረሳችሁ ለማለት ወዳለው አስቀድመው ያስተምሩን የነበሩት እኔ 12ኛ ክፍል ጨርሼ ለ12ኛ ክፍል ተማሪዎች የስልጠና ትምህርት ሲሰጥ ወንድማችን ዲያቆን ኤልያስ እሸቱ በዚያን ጊዜ ወጣት ኤልያስ እሸቱ ነበር የመጽሐፍ ቅዱስ ጥናት ኮርስ አስተምሮኛል። በልጆች በረከት ባርኮት እድሜ ሰጥቶት ይህንን ለማየት ስላበቃው ወንድማችንንም እንኳን ደስ አለህ ለማለት ፈልጋለሁ። እንደ ወንድማችን እንደ ዲያቆን ኤልያስ አንጋፋ አገልጋዮች ይህንን የሰንበት ትምህርት ቤታችን ክብር ስላያችሁ እንኳን ደስ አላችሁ ለማለት ፈልጋለሁ። የሰንበት ትምህርት ቤታችን ስም ውሉደ ብርሃን እንደሆነ የቃሉ ብርሃን በውስጣችን የበዛልን የእግዚአብሔር ሰው ዳዊት ሕግህን በውስጤ ሰውር ያለውና ከሽማግሌዎች ይልቅ አስተዋልኩ እንዳለ ማስተዋልን፣ ጥበብን፣ አስተዋይነትን አብዝቶ የሚያድል የእግዚአብሔር ቃል ነውና ቃሉ በመላት በውስጣችን ሊኖር ይገባል። በሕይወታችን የብርሃንን መንገድ የምንመርጥ ውሉደ ብርሃን እንደተባልን የብርሃን ልጆች በሚመላለሱበት መንገድ የምንመላለስ ክርስቶስን የለበስን ክርስቶስን የምናሳይ ሰዎች እኛ ውስጥ ክርስቶስን አይተው በአማን ውሉደ ብርሃን በእውነት እነዚህ የብርሃን ልጆች ናቸው የዓለም ብርሃን የሆነውን ጌታ ያሳያሉ የሚሉበትን ክብርና ጸጋ ለሁላችንም እንዲያድለን ፈቃዱ ይሁንልን። ክብርና ምስጋና ለአምላካችን ይሁን። ሰንበት ትምህርት ቤታችንን በብዙ ነገር ለረዱ፣ ላስተማሩ፣ ላገለገሉ፣ ላስተማሩ አባቶች በጽናት ላገለገሉ ሁሉ ለቅኖች ምስጋና ይገባቸዋል እንደተባለ ለቤቱ ያሳዩትን ቅናት የማይዘነጋው አምላክ በምድር ስለ ስሙ ስላሳዩት ቅናትና ትጋት ስለበዛበት አገልግሎት ቤታቸውን በበረከት ይምላ፣ በሰማዩ በረከቱ ይባርካቸው። አባቶቻችን ለሰንበት ትምህርት ቤታችን እድገት ብዙ
ነገር ይዋሉ ብዙ ስራ የሰሩ አባቶች አለንና እነዚህ አባቶች በረከትም ይብዛልን። ይትባረክ እግዚአብሔር አምላክ አበዊነ የአባቶቻችን አምላክ እግዚአብሔር ይመስገን። ጸልዩ ባበዛቴ ቤተ ክርስቲያን